በዓለም አቀፍ ደረጃ 63 በመቶ የሚሆነው ሀብት እየመነጭ የሚገኘው እውቀትንና ቴክኖሎጂን ከሚጠቀመው የአገልግሎት ዘርፍ ነው በተለይም የዲጂታል ቴክኖሎጂ የዓለምን ኢኮኖሚ እየመራ ይገኛል በዓለማችን ላይ ካሉ አስር ግዙፍ ኩባንያዎች ውስጥ ስምንቱ የቴክኖሎጂ ኩባንያዎች ናቸው ታዲያ ይሄ ዲጂታል ኢኮኖሚ አለም በኢትዮጵያም ብዛም አልተተገበረም ዲጂታል ኢኮኖሚ ለመመስረትም የተለያዩ ችግሮች መኖራቸውን በዘርፉ ላይ የተሰማሩ ባለሙያዎች ሲገልጹ ይስተዋላል ኦንላይን ዌብሳይት አሁን በአብዛኛው ሰቡ በስልኩ ነው መረጃ የሚያገኘው በስልኩ ለምሰጩ መረጃ ደግሞ አንቺ የምታገኙ ገቢ የምታስከፊበት መንገድ የለም የዲጂታል ኢኮኖሚ የሀገሪቱ ኢኮኖሚ መሪ እንዲሆን ለማስቻል የተለያዩ ስራዎች እየተሰሩ መሆኑን የኢኖቬሽን ና ቴክኖሎጂ ሚኒስቴር አስታውቋል በተለይም ዘርፉ የህግ ድጋፍን እንዲያገኝ አዋጅ የማውጣት ስራ እየተሰራ መሆኑን ሚኒስትሩ ዶክተር ኢንጂነር ጌታውን መኩሪያ ይገልጻሉ የክፍያ ስርዓት አለው የዲጂታል ታክሴሽን ስርዓት አለው የዴታ ፕራይቬሲ ጉዳዮች አሉ በጣም ብዙ ማዕቀፎች አሉ ስለዚህ የዲጂታል ኢኮኖሚ የሚመራበት ለተወሰነ ጊዜ ያስኬደናል የምንለው አንድ አዋጅ ሰርተናል ይሄ አዋጅ በሚቀጥለው ሳምንት በፕራይቬት ና ለፐብሊክ መካከል ዲቤት ይቀርባል እንግዲህ እንደፈለግ ነው ከሄደልን በሚቀጥለው አንድና ሁለት ሳምንት ውስጥ ሁለትና ሶስት ሳምንት ውስጥ ለመንግስት ይላ አካል ብለን እናስባለን ከያሺ በላይ ወጣቶች ዲጂታል ቴክኖሎጂን ተጠቅመው የስራ እድልን እንዲፈጥሩ ና ሀብትን ጩም እየተሰራ መሆኑን ሚኒስትሩ ይናገራሉ የ2011 ና 12 በተለይ 22 ሁለት ስትራቴጂያችን እንዲያውም እኛ ከጀመርን በኋላ እኛ በሁለት አመታት ውስጥ ሁለት ሺ የቴክኖሎጂ ጥቃቅንና አነስተኛ ና ሀያ ሺ የሀይቴክ ስራዎችን ወይንም ሁለት ቢሊዮን ዶላር የአሜሪካ ዶላር ማመንጨት የሚችሉ ሀብቶችን ነበር ያሰብ ነው ግን አሁን ወደ ስራ ከገባን በኋላ እንዲያውም በጣም በብዙ ጥፍ እየሰራን እንደሆነ ና መሰራት እንደሚችል ነው ያየ ነው ለምሳሌ ኢኮመርስ ስርዓትን ብቻ ስንከፍት ኢኮመርስ ስርዓትን ብቻ ህጋዊ ስናደርግ ራይድ ለምሳሌ ብቻውን ለብዙ ሺ ሀብት ይፈጥራል የሚሰሩ አዳዲስ ቴክኖሎጂዎችን ያለመቀበልና ያለመደገፍ በዘርፉ በሀገሪቱ እየታያለ ችግር መሆኑን ሚኒስትሩ ዶክተር ኢንጂነር ጌታው ሞክሪያ ይገልጻሉ ቴክኖሎጂ የፈጠራቸውን አዳዲስ ዲስረፕሽንስ አዳዲስ ጥርመሳዎችን የመታገል የመገዳደር ያለመቀበል ያለማመን በተለይ ወጣቶች የሚሰሯቸውን ቴክኖሎጂዎች ከመጠርጠር ነው የሚጀመረው እንጂ ከማመን አይጀመርም ይሄ ትልቁ ቻሌንጃችን ነው መስሪያ ቤቱ የሀገሪቱን ኢኮኖሚ ወደ ዲጂታል የእድገት መስመር ለማስገባትም በቀጣይ ዓመትም ተጠናክሮ እንደሚቀጥል አስታ